በስድስተኛው የህዝብ ተወካዮችና የፌዴሬሽን ምክር ቤቶች ሶስተኛ ዓመት የስራ ዘመን የጋራ መክፈቻ ጉባኤ ላይ የፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ባቀረቡት የመንግስት የስራ እቅድ ላይ ትኩረት ካደረጉባቸው ጉዳዮች መካከል ሀገራዊ ሰላምና ምክክር ይገኝበታል። ኢትዮጵያውያን በታሪካቸው በአንድነት በመቆም ወራሪ ኃይሎችን አሳፍረው መልሰዋል፣ ችግሮቻቸውንም በጋራ አልፈዋል ይላሉ ፕሬዚዳንት ሳህለወርቅ። ጥበብና ስልጣኔን ለዓለም ያበረከተችው ቀደምት ሀገር ኢትዮጵያ ታዲያ ዜጎቿ ግጭትን በመምረጥ አላስፈላጊ ዋጋን ከፍለዋልም ብለዋል። ምሳሌዎች በመሆን ጥቁር ህዝቦች ከጫፍ እስከ ጫፍ ለነጻነታቸው እንዲንቀሳቀሱ የአርበኝነት መንፈስ ፈጥረናል። በሌላ በኩል ደግሞ ሁላችንንም ሊያግባባ የሚችል ሀገራዊ ትምህርት መፍጠር አቅቶናል። ሁላችንንም ሊያሰባስብ የሚችል ትርክት መገንባት ተስኖናል። በአብዛኞቻችን ዘንድ ቅቡልነት ያለው ሀገረ መንግስት ማጽናት አቅቶናል። እርስ በርስ ተከፋፍለን ልዩነቶችንም ማቻቻል አቅቶን ወደ እርስ በርስ ግጭትና ጦርነት በመግባት እንደ ሀገር የማይተካ ዋጋ ከፍለናል። አሁንም እየከፈልን እንገኛለን። ሀገራዊ ጸጋዎቻችንን ባለመጠቀም በድህነት ማቀናል። በዚህ የተነሳ ባለ ሁለት መልኮች ሆነናል። አንዱ ያለንን ታሪካዊ፣ ተፈጥሯዊ፣ ባህላዊና መልክዓ ምድራዊ እድል የሚያሳየው መልካችን ነው። ሌላው ይህን ከመጠቀም ይልቅ ራሳችንን በሚያቀጭጭ መንገድ የተጋላጭነት የተከፋፈልንበትና ራሳችንን በራሳችን ያወደምንበት መልክ ነው። ህብረ ብሔራዊ አንድነትን በማስቀደም ተፈጥሯዊ የሆነውን የሀሳብ ልዩነት በማቻቻልና አንድነትን በማጠናከር ለመጪው ትውልድ የተሻለ ሀገር ማስረከም እንደሚገባም ፕሬዚዳንቷ በአጽንኦት ጠይቀዋል። ጥያቄ የሚሆን ልዩነት አለኝ የሚል አካል ተነጋግሮ ችግሮቹን እንዲፈታም ጥሪ አቅርበዋል። በሀሳቦች ልንስማማም ላንስማማም እንችላለን። ነገር ግን እድሉ የሀገር እድሉ የትውልድ ነው። ስለዚህም የጎደለውን እየሞላን ያነሰውን እየጨመርን ያልተስማማንበትን እያቆየን በተስማማንበት ላይ እየሰራን በልዩነቶች ላይ ቆመን ሳንጋጭ በተግባባንበት አብረን እየተጓዝን ባልተግባባንበት ወሳኝ ሀገራዊ ጉዳይ ሲኖር ምልዓተ ሕዝብ በነጻነት ተወያይቶ እንዲወስንበትና የሕዝብ ድምፅ እያከበርን በመሄድ ለመጪው ትውልድ የተሻለ ሀገር ልናስረክብ ይገባናል። ምንጊዜም ቢሆን ለንግግርና ለሰላም የሚረፍድ ጊዜ የለም። ተነጋግረን ባንግባባ እንኳን ጦርነት አማራጭ ሆኖ መቅረብ የለበትም። በዚህ ረገድ እንደ ሀገር የተቋቋመው ሀገራዊ ምክክር ኮሚሽን በሰለጠነ መልኩ ችግሮችን በመፍታት ለሀገረ መንግስት ግንባታ የሚጫወተው ሚና የጎላ ነው ብለዋል ፕሬዚዳንት ሳህለወርቅ። እናም ለስኬታማነቱም ሁሉም ዜጋ አበርክቶ እንዲኖረው ጥሪ አቅርበዋል። አንድ ነባር ክፉ ልማድ አለን። እድሎች በእጃችን እያሉ እንደ ዋዛ እናሳልፋቸዋለን። ከዘመናት በኋላ እንቆጭባቸዋለን። ምክክሩ ያጠፋናቸውን ለማረም፣ ያልተግባባነውን ለማግባባት፣ የተሰበረውን ለመጠገን፣ የተጣመመውን ለማቃናት፣ የተራራቀውን ለማቀራረብ፣ ዳርና ዳር ያለውን ወደ መሀል ለማምጣትና ለሁላችንም የምትሆን ሀገር ለመገንባት ሁላችንም ተግባብተንና ተማምነን መሰረት የምንጥልበት ታሪካዊ አጋጣሚ ነው። ኢትዮጵያ ሁላችንንም መስላ በሁላችንም እኩል ተሳትፎና ተጠቃሚነት ላይ በአስተማማኝ መሰረት ላይ እንድታነጽ የሚያስችለን ልዩ አጋጣሚ ነው። ስለዚህም የታለመነት ዓላማ ሁሉም የተጣለበትን ተስፋ እውን እንዲያደርግ የሁላችንም ድጋፍና ጥረት ያስፈልጋል። ከሀገራዊ ምክክር መድረኩ ምንም መጉደል የለበትም። ሁሉም በኢትዮጵያ ጉዳይ ላይ ድርሻ ያለው ሁሉ ሊሳተፍ ይገባል። ባለፉት ዓመታት በብዙ ችግር ውስጥ ሆና እምርታዊ ለውጥ ያስመዘገበችው ኢትዮጵያ የተሻለ ተስፋ ያላት ሀገር መሆኗን በንግግራቸው የጠቀሱት ፕሬዚዳንት ሳህለወርቅ ለዚህም ለሰላምና ምክክር ቅድሚያ መስጠት ይገባል ሲሉም አጽንኦት ሰጥተዋል።